ሰላም ክብሯን የቪዲዮአችን ተከታታዮች በዚህ ቱቶሪያል ክፍል የምናየው ሁለት ቤዝመንት ፕላስ ግራውንድ ፕላስ 9 የሆነ ለሆስፒታልነት የሚያገለግል አንድ ቢልዲንግ ስትራክቸራል ዲዛይኑን በኢታፕስ ሶፍትዌር እንዴት አድርገን መስራት እንደምንችል እያሳየዋችሁ ነበር። በባለፈው ክፍሎች ውስጥ እንዴት አድርገን ይህንን ስትራክቸር ሞዴል ማድረግ እንደምንችል እንዲሁም ደግሞ የተለያዩ ሎድ ፓተርኖችን ወይም ደግሞ ሎድ ታይፖችን እንዴት አድርገን ሎድ ፓተርን ላይ እንዴት አድርገን ማስገባት እንደምንችል አሳይቻችሁ ነበር። በዚህኛው ክፍል ደግሞ በባለፈው ካቋረጥንበት ወይም ካቆምንበት ሎድ ታይፓችንን እንዴት አድርገን ማስገባት እንደምንችል የማሳያችሁ ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ሰብስክራይብ የሚለውን በተን በመጫን እንዲሁም የደውል ምልክቱን ተጭናችሁ ኦል በሉ። አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ያደርጋል። እንዲሁም በተጨማሪ ላይክ እና ሼር ማድረግ እንዳትረሱ። እንዲሁም ጥያቄ ካላችሁም እንዲሁም በተጨማሪ ለተለያዩ ሰዎችም እንዲደርስ ሼር አድርጉ። ወደ ዛሬው ትምህርት ክፍል ስናመራ በዛሬው ትምህርት ክፍል የማሳያችሁ በባለፈው ክፍል ሎድ ታይፕ ላይ እንዴት አድርገን የሎድ ፓተርናችንን ማስገባት እንደምንችል አሳይቻችኋለሁ። እዚህ ዲፋይን ውስጥ ገብተን ሎድ ፓተርን ውስጥ እንዴት አድርገን እነኚህን ሎድ ታይፖች ወይም የዴድ ሎድ ታይፖች እንዴት አድርገን ዲፋይን እንደምናደርግ አሳይቻችሁ ነበር። በዚህኛው ክፍል ደግሞ የማሳያችሁ ይሄ ቢልዲንግ ለእርዝኪውክ ተጋላጭ ስለሆነ ሎድ ፓተርናችን ላይ እርዝኪውካችንን አድ ማድረግ ይኖርብናል ማለት ነው። እርዝኪውክ ስንሰራ ሁሌም ማወቅ ያለብን እርዝኪውክ ያው የሚያጠቃን በተለያዩ ዳይሬክሽኖች ነው። ላተራል ፎርስ ነው፣ በተለያዩ ዳይሬክሽኖች ያጠቁናል። ለምሳሌ በኤክስ አለን። ኤክሳችን ደግሞ በኔጌቲቭ ኤክስ እና በፖዚቲቭ ኤክስ እንዲሁም ደግሞ ዋይም ጋር ስትሄዱ በኔጌቲቭ ዋይ እና በፖዚቲቭ ዋይ ሊያጠቃን ይችላል ማለት ነው። ስለዚህ እሱ እንደ አንድ ኢፌክት አድርገን እዚህ ላይ ሎድ ፓተርናችን ላይ አድ ማድረግ ይኖርብናል ማለት ነው። እሱን አድ ለማድረግ ያው እዚህ ጋር እንደምታውቁት ሎዳችንን በቀላሉ ኤዲት ማድረግ እንችላለን። ለምሳሌ እኔ ኢኪው ብዬ ፖዚቲቭ ዋይ ልበል። ኢኪው በፖዚቲቭ ዋይ ዳይሬክሽን ማለት ነው። ሎድ ታይፕ ደግሞ ዴድ ሳይሆን ሲዝሚክ ነው የሚሆነው ወይም ደግሞ ሲዝሚክ ወይም እርዝኪውክ ይባላል። ስለዚህ እዚህ ጋር ቀስቷን ከፍቼ ሲዝሚክ ለዋለው እንደምታዩት ኢኪው ፕላስ ዋያችን በሲዝሚክ ነው። ሰልፌት መልቲፕላየሩ 0 ነው። ሌላው አውቶ ላተራል ሎድ ወይም ደግሞ ሎድ ዲዛይን ኮድ የምንጠቀመው ዲዛይን ኮዳችንን ነው እዚህ ጋር የሚያስመርጠን። እንደምታዩት ብዙ አይነት ዲዛይን ኮድ አለ። ያው እኛ በብዛት ኢሮ ኮድ ልንጠቀም እንችላለን። እንዲሁም በተጨማሪ ዩዘር ኮፊሸንትም ልንጠቀም እንችላለን። ዩዘር ኮፊሸንት ማለት እኛ ራሳችን ካልኩሌት አድርገን ለምሳሌ በኤክሴል ሊሆን ይችላል ኦር በተለያየ ሜካኒዝም በእጃችንን ማኑዋል ሊሆን ይችላል ቤስ ሺራችንን እንዲሁም የተለያዩ የእርዝኪውክ ኮፊሸንቶችን ራሳችን በእጃችን ካልኩሌት አድርገን የምናስገባ ከሆነ ማለት ነው። ወይም እዚህ ጋር እንደሚነግራችሁ ዩዘር ኮፊሸንት ማለት ዩዘሩ የእርዝኪውክ ዳታውን እሱ ራሱ ካልኩሌት አድርጎ ማኑዋሊ እዚህ ውስጥ ኢንፑት የሚያደርግ ከሆነ ዩዘር ኮፊሸንት መጠቀም ይቻላል። እኛ ግን ለጊዜው በኢሮ ኮድ 8 2004 ያው ኢሮ ኮድ ከኛ ኮድ ጋር በጣም ተቀራራቢ ስለሆነ ነው። ኢሮ ኮድ 8 2004 እንላለን፣ አድ እንለዋለን። እዚህ ጋር እንደምታዩት ፕላስ ዋይ የነበረውን ደግሞ ኔጌቲቭ ዋይ ልበለው፣ በኔጌቲቭ ዳይሬክሽን ዋይ ማለት ነው። አድን በለው። ከዛ ደግሞ ቀጣይ ስራችን የሚሆነው አሁንም ፖዚቲቭ ኤክስ እንላለን። በኤክስ ዳይሬክሽን ነው፣ ሲዝሚክ ነው። አድ እንላለን። እንዲሁም በተጨማሪ ፕላስ ኤክስ የነበረው ኔጌቲቭ ኤክስ እናድርገው። ኔጌቲቭ ኤክስ አድርገን አሁንም አድ እናደርጋለን ማለት ነው። እዚህ ጋር እንደምታዩት ኢኪው ፕላስ ኤክስ አለ፣ ማይነስ ዋይ አለኝ፣ ፕላስ ኤክስ እና ማይነስ ኤክስ አለኝ። እነዚህን ኤዲት እናደርጋለን ማለት ነው አሁን። ስለዚህ ይሄን ኤዲት ካረግን በኋላ ለምሳሌ እዚህ ጋር እንደምታዩት ኢኪው ፕላስ ዋይ የሚል አለ፣ ሲዝሚክ ነው፣ ኢሮ ኮድ ነው። እዚህ ጋር መተን ሞዲፋይ ላተራል ሎድ የሚል አለ። እዚህ ጋር ሞዲፋይ ላተራል ሎድ የምትለዋን ክሊክ ስናደርግ የዚች የፕላስ ዋይዋ ኤዲት የምናደርጋቸው ኢንፎርሜሽኖች ይኖራሉ። እዚህ ጋር እንደምታዩት ፖዚቲቭ ዋይ ነው። እዚህ ጋር መጥቼ ፈልገዋለሁ። ይሄ ነው ፖዚቲቭ ዋይ፣ ዋይ ዳይሬክሽን ፕላስ ኢሴንትሪሲቲ የሚለው ፖዚቲቭ ዋይ ነው። ኔጌቲቭ ዋይን ደግሞ ስንጠቀም ዋይ ዳይሬክሽን ማይነስ ኢሴንትሪሲቲ የሚለው ነው። ስለዚህ አሁን በዚህኛው ኬዝ እኛ ሰሌክት ያደረግነው ፕላስ ዋይን ስለሆነ እነኝን እንዳለ እናጠፋቸዋለን ማለት ነው።
the only ይሄኛው earthquake plus y consider የሚያደርግልኝ y direction plus eccentricity ብቻ ነው ማለት ነው ስለዚህ በዚህ አይነት መንገድ መጠቀም እንችላለን ማለት ነው እዚህ ጋር country CEN የሚለው ያው ዲፎልቱ CEN ይላል ፖርቹጋል ምናምን ይላል ያው ዲፎልቱን እንጠቀማለን ያው EN ማለት ዩሮፒያን ኖርም ማለት ነው የዩሮፒያን ኖርምን ኮድ እንጠቀማለን ሌላው ግራውንድ አክሰለሬሽን የሚባለው እነኚህ ኮኤፊሺየንቶች የሚገኙት ያው ኢቢሲኤስ ላይ ሄዳችሁ ነው ለምሳሌ ይሄ እንደምታዩት አዲሱ ኢቢሲኤስ ነው ጀነራል ሩልስ ሲዝሚክ አክሽን ሩልስ ፎር ቢልዲንግ የሚላለ እዚህ ላይ ወደ ታች ብትሄዱ እያንዳንዳቸው እዛ ጋር የምታዩቸው ኮኤፊሺየንቶች ታገኛላችሁ ማለት ነው እዚህ ጋር ያሉት ኮኤፊሺየንቶችን የምታገኙት ከዚህ ላይ ነው ማለት ነው እዚህ ላይ ብትመጡ መጀመሪያ ቢልዲንጉ የት ነው የሚሰራው የሚለውን ማወቅ አለባችሁ ከዛ በኋላ ነው የምታገኙት ማለት ነው ለምሳሌ እዚህ ጋር ለማሳየት ልሞክር ወደ ታች ትንሽ እንወርድና ፔጅ ነምበሩን ነግራችኋለሁ ይሄ ግራውንድ ታይፕ ነው እንመለስበታለን ወደ ታች እንወርዳለን እዚህ ጋር እንወርድና ይሄ አዲሱ ኮድ ነው እንደምታዩት ግራውንድ ታይፖች አሉ እዚህ ጋር ወደ ታች እንወርድ ይሄ ደግሞ ስፔክትረም ታይፕ ነው የሱ እዚህ ጋር እንደምታዩት ስፔክትረም ታይፓችን ይሄኛው ፓርት መጠቀም ትችላላችሁ እንደገና ታይፕ 1 እና ታይፕ 2 ስፔክትረም ታይፖች ናቸው እንወረዳውንም ጀስት እንትኑን እስክናገኘው ድረስ እንወረድ ወደ ታች እንወረድ ያንን የምታገኙት ይሄ ምንድነው ዞኖቹን የምታገኙት ወደ ታችኛው እዚህ አካባቢ ጋር አለ ታች ላይ ወደ ላይ እንጣና እዚህ ጋር ታገኙታላችሁ ማለት ነው እዚህ ጋር እንደምታዩት the seismic hazard map አለላችሁ እዚህ ጋር በአምስት ዞኖች ይከፋፍለንልናል እዚህ ጋር እንደምታዩት አለላችሁ ማለት ነው እዚህ ላይ ለምሳሌ ባሳያችሁ እዚህ ጋር ለምሳሌ ግራውንድ አክሰለሬሽናችን አኮርዲንግ ቱ ቢሲኤስ በአምስት ሲዝሚክ ዞኖች ይከፋፈላል ከዞን 0 ተነስታችሁ እስከ 5 ድረስ አለላችሁ እዚህ ጋር ካያችሁት እንደምታዩት እዚህ ጋር አስቀምጦላችኋል ቫልዩ ይሄኛው ቫልዩ እዚህ ጋር እንደምታዩት ግራውንድ አክሰለሬሽን እንደምታዩት ይሄ በዚህ ፎርሙላ የሚገኘው I mean age over g የሚባለው ቴብል ላይ ነው ሄዳችሁ የምታነቡት እዚህ ጋር ብትመጡ ይሄ ማለት ነው 4 3 እዚህ ዞን ውስጥ ዞኑን ነው ቼክ የምናደርገው ለምሳሌ ዞን 1 ላይ የሚገኝ ሀገር የምትሰሩ ከሆነ ይሄ ቫልዩ 0.04 ነው ማለት ነው እዚህ ጋር እንደምታዩት ባይ ዲፎልት እዚህ ጋር እንደዚህ ተቀምጦበታል ያው ጀስት እኛ የምንሰራው ዞን የትኛው ላይ ይገኛል የሚለው ነው ቼክ የምታደርጉት ማለት ነው ለምሳሌ እኔ አዲስ አበባ ምሰራ ከሆነ እዚህ ጋር መጥቼ ዞኖቹን መጥቼ አዲስ አበባ የሚል ፈልጋለሁ ማለት ነው እዚህ ውስጥ እንደምታዩት ይሄ ሁሉም ሀገራቶች አሉ እዚህ ጋር እንደምታዩት አዳማ ለምሳሌ አዳማ እንደምታዩት ዞን 4 ነው ይላችኋል እዚህ ጋር ሲዝሚክ ዞን ነው ይሄ ሎንጊቱድ እና ላቲቱድ ነው እዚህ ጋር ደግሞ ሲዝሚክ ዞን አለ አዳማ ለምሳሌ ዞን 4 ነው እንደዚህ ያደርጋችሁ እያንዳንዱ ሀገራቶች አሉ እዚህ ጋር እንደምታዩት ስለዚህ የእናንተን ሀገር ትፈልጋላችሁ እዚህ ጋር እንደምታዩት ለምሳሌ አዲስ አበባ ይላል አዲስ አበባ የት ነው ያለው ዞን 3 ላይ ነው ያለው ማለት ነው ስለዚህ የዞን 3 ኢንፎርሜሽን እዚህ ላይ ታስገባላችሁ ማለት ነው ሌላው ስፔክትረም ታይፕ ደግሞ 1 እና 2 የሚላለ ስፔክትረም ታይፕ 1 እና 2 ማለት ላርጅ ማግኒቲዩድ እና ስሞል ማግኒቲዩድ ተብሎ ይከፈላሉ 1 እና 2 ማለት ነው እዚህ ጋር ለምሳሌ ብታዩት ስፔክትረም ታይፕ A ታይፕ 1 ከሆነ ላርጅ ማግኒቲዩድ ኦፍ earthquake ነው ታይፕ 2 ደግሞ ከሆነ ስሞል ማግኒቲዩድ ኦፍ earthquake ነው ማለት ነው እኔ ለጊዜው ባይ ዲፎልት ልጠቀመውና ስፔክትረም ታይፕ A ግን 2 ላድርገው ስሞል ማለት ነው እንደምታዩት እዚህ ጋር ይሄንን ወደ 1 ስቀይረው እነኚህ ቫልዩዎች ሶይል ፋክተሩ ስፔክትረም ታይፕ እያንዳንዱ ፔሪዱ ምናምን እንደምታዩት ይቀያየራል ቱል አድርገው ለጊዜው እሱ ራሱ ነው ከኢሮ ኮድ ላይ የሚሰራልን ማለት ነው ሌላው ግራውንድ ታይፓችን ነው ግራውንድ ታይፓችን ሮካማ ሊሆን ይችላል ኦር የተለያየ ግራውንድ ታይፕ ሊኖረን ይችላል እሱንም ወደ ላይ ብትወጡ በቴብል አለላችሁ እዚህ መጀመሪያ አካባቢ ላይ ኢቢሲኤስ ዲዛይን ኦፍ ስትራክቸር ፎር earthquake የሚለው ኢቢሲኤስ ላይ ስለዚህ ወደዚህ ጋር ብትመጡ አለፍኩት መሰለኝ እዚህ ወደ ላይ አካባቢ ወደ መጀመሪያ ቅድም አሳይቻችሁ ነበር እዛ ላይ ብትሄዱ ስለ ግራውንድ ታይፓቸው አለ እንደምታዩት እዚህ ጋር ለምሳሌ ግራውንድ ታይፕ A ከሆነ ሮካማ አዘር ሮክ ላይክ ጂኦሎጂካል ፎርሜሽን ይላችኋል ከዚህ ውስጥ ነው የምትመርጡት B ከሆነ ዲፖዚት ቬሪ ዴንስ ሳንድ የሚላለ ግራቨል
እና ሚላለ ሲም ከሆነ ልክ እንደዛው ዲም ኢም አለ እንደምታዩት ሶ ለምሳሌ እኔ ግራውንድ ታይፕ ኤ ከሆነ እዚህ ጋር መጥቼ ግራውንድ ታይፕን ኤ አደርገዋለሁ ማለት ነው እንደምትፈልጉት ማስቀመጥ ትችላላችሁ ማለት ነው ይሄንን ፓራሜትር የእናንተን ፕሮጀክት አይታችሁ ይሄን ፓራሜትር በኢቢሲኤሳችሁ ወይም ደግሞ በአዲሱ ኮድ የምትጠቀሙ ከሆነ ኢቢሲኤስ ኤኑ 2015 በወጣው እሱን እያያችሁ እዚህ ጋር መታችሁ የሚያስፈልገውን የእናንተ ቢልዲንግ የሚገኝበት ሀገር ላይ ያለው የግራውንድ ታይፕም ሊሆን ይችላል እንዲሁም የሲዝሚክ ዞናችንን በዚህ መልክ ኤዲት ማድረግ ትችላላችሁ ማለት ነው ቢሄቪየራል ፋክተርም ተመሳሳይ ለምሳሌ እዛው ኢቢሲኤስ ላይ ያለላችሁ የግራውንድ ታይፕ እዚህ ጋር ከተደርጎ እዚህ ጋር መጥቶ ነው ሶ እንደምታዩት ቢሄቪየራል ፋክተርም የራሱ የሆነ ኢቢሲኤስ ላይ የሚያስቀምጠው ፎርማት አለ የዳክቲሊቲ ሚዲየም እና ዳክቲሊቲ ሃይ የሚለው ነው ሶ ከነኚህ ውስጥ ኢቢሲኤሳችሁን ተጠቅማችሁ ልታስቀምጡት ትችላላችሁ ማለት ነው ሶ በዚህ መንገድ መጠቀም ትችላላችሁ ማለት ነው እኔ ለጊዜው ባይ ዲፎልት ባለው ልጠቀም ለኤግዛምፕል ስለሆነ እናንተ ግን ቢልዲንጋችሁ የሚገኝበትን አካባቢ ያውቃችሁ እንዲሁም የግራውንድ ታይፓችሁን እንዲሁም ደግሞ የሲዝሚክ ዞናችሁን እዚህ ላይ ማስቀመጥ ይኖርባችኋል የምትጠቀሙት ኢሮ ኮድ 8 ስለሆነ ዩዘር ዲፋይንድ ቢሆን ኖሮ ግን ራሳችሁ ቤስ ሺሩን ካልኩሌት አድርጋችሁ አግኙ ይላችሁ ነበር ወይም ራሳችሁ የቤስ ሺር ካልኩሌሽኑን በእጃችሁም ሊሆን ይችላል ኦር በኤክሴል ተጠቅማችሁ ካልኩሌት አድርጋችሁ ማስገባት ትችላላችሁ ማለት ነው ሌላው እዚህ ጋር ስቶሪ ሬንጅ የሚላለ ቶፕ ስቶሪ ሩፍ ነው በተም ስቶሪ ደግሞ ታች ያለው ቤዝ ነው ማለት ነው ስለዚህ በዚህ መልክ ታቹንና አላዩን እናሳየዋለን ከተለይ ተሳሳተ ብዙ ጊዜ አይሳሳትም ከተሳሳተ ግን እናንተ እዚህ ጋር መታችሁ ማስተካከል ይገባችኋል ለላይኛውንና ለታችኛውን ስቶሪያችሁን ሌላው እዚህ ጋር እንደምታዩት ታይም ፔሪዳችን ቲ ምንላት ፕሮግራም ካልኩሌተር ነው ያው ማለት ሶፍትዌሩ ራሱ በሰጠነው ኢንፎርሜሽን አማካኝነት ካልኩሌት ያደርግልናል ታይም ፔሪዳችንን ሰከንዳችንን ማለት ነው ሶ በዚህ መልክ ሎድ ፓተርናችን ላይ አርዚካችንን ዲፋይን ማድረግ እንችላለን ማለት ነው ስጨርሱ ይሄኛው በዋይ ዳይሬክሽን ፖዚቲቭ ዋይ ነው የተሰራ ነው ኦኬ እንላለን በኔጌቲቭ ዋይ ደግሞ ስንሰራ ሞዲፋይ ላተራል ሎድ ብለን በቀላሉ እነኝን እናጠፋና ኔጌቲቭዋን ብቻ እናስቀምጣለን ይሄ ባለበት ይቀበጥ ብለናል ግራውንድ ታይፓችን ደግሞ 2 ነው ብለናል ስለዚህ በዚህ መንገድ ኦኬ ላሉ ኢኪ ፕላስ ኤክስንም ሞዲፋይ ላተራል ሎድ ብለን ፕላስ ኤክስ ስለሆነ ዋዮቹንና ኔጌቲቮቹን እናጠፋለን ሶ እዚህ ጋር መጥቼ ኦኬ ላለው እዚህ ጋር ደግሞ ስፔክትረም ታይፕን ቱል አድርገው ከኛ ጋር ለማመሳሰል ነው ለኤግዛምፕል ስለሆነ ይሄኛው ደግሞ ማይነስ ኤክስ ነው ይሄንንም ሞዲፋይ ላተራል ሎድ ብለን በቀላሉ ማይነስ ኤክስ ስለሆነ እነኚህን ማጥፋት እችላለሁ ማለት ነው በተጨማሪ ደግሞ ስፔክትረም ታይፔን ወደ 2 ቀይረዋለሁ ማለት ነው ስለዚህ በዚህ መንገድ ከሰራው በኋላ ኦኬ ላለው ማለት ነው ስለዚህ በእንደዚህ አይነት መንገድ አርዚኪውካችንን እንዲሁም ደግሞ የተለያዩ የዴድ ሎድ ሴክሽኖችን ወይም ሎድ ፓተርን ላይ በመግባት በቀላሉ በእንደዚህ አይነት መንገድ ዲፋይን ማድረግ ትችላላችሁ ማለት ነው ሶ ሎድ ፓተርናችንን ካስገባን በኋላ በሚቀጥለው ክፍል ደግሞ የምናየው እያንዳንዱ ሜምበር ላይ ያለውን ሎድ ካልኩሌሽን ወይም ደግሞ ሎድ አሳይን እንዴት መስራት እንደምንችል ሎድ ካልኩሌት አድርገን እንዴት አድርገን ኢታፕስ ላይ ሄደን እያንዳንዱ ሜምበር ላይ ሎዳችንን አሳይን ማድረግ እንደምንችል የማሳያችሁ ይሆናል ሶ በቀጣይ ክፍል እስከምንገናኝ ለቻናላችን አዲስ የሆናችሁ ሰብስክራይብ የሚለውን በተን መጫን እንዳትረሱ እንዲሁም ሼር ማድረግ እንዳትረሱ ለተለያዩ ሰዎች እንዲደርስ እንዲሁም በተጨማሪ ጥያቄ ካላችሁ ኮሜንት ቦክስ ላይ አስቀምጡ ባባይ ቻው